تمتعتنا مقب سنل قريب بابزات يتلاي ودا سدست سابات تاينت يمقب جروبو تشارلو لمسالي بروتين كاربوهيدريت فيتاميس مينرالز فات نيني مساسلوت عندلاي كيان داندو يمقب جروب يتوسن يتوسن متعن معلدنا قديتا هولونم لايو مشلال بوين بابزات لايو مشلال يتوسن يتوسن متعن النينيين بكن كنني مجب جروبوچ است بايكانو ماغني سينوربن انينين عند لاي من لاچوالن يتمطاطن مجب انلوالن معناتنو انيا اگر است بتام افساب يميونو لليجوچ مسام قواطر لاي نو انغري لليجوچ سنل مور ود كيجي لا يالوتن دمسال متقس انشلالن ابزانيو ناتوچ ميچگروت ماي مجب لقواطر لاچونو ዋናው ነገር ምንድነው መጀመሪያ በዛ እድሜ ላይ ያሉ ልጆች ምን አይነት ምግብ ያስፈልጋቸዋል ነው በብዛት ኬጂ ምንላቸው እንግዲህ 4 5 6 እድሜ ላይ ያሉት ናቸው ቢዬ ነው መጋመተውና በዚህ ኤጅ ላይ ያሉት ደግሞ አብዛኛው ሞር በጣም ሰውነታቸው ሊገነባ በሚችሉ ምግቦች ላይ ትኩረት መደረግ አለበት ወላጆች ፕሮቲን ላይ ትኩረት ማድረግ ይኖርባቸዋል ለምሳሌ ካርቦሃይድሬት ላይ ትኩረት ማድረግ ይኖርባቸዋል ምን ምን ምግቦች ናቸው ቢቋጠሩ መልካም ነው የሚባለው ከሆነ ደግሞ በብዛት አሁን ፕሮቲንን ካየን ግዴታ አሳም ዶሮ ግዴታ ላይሆን ይችላል ግን ዋናው ፕሮቲን ምንጮች ምንድናቸው ፕሮቲን ያላቸው ምግቦች እነማን ናቸው የሚለው ማወቅ ነው የመጀመሪያው ነጥብ የሚሆነው ማለት ነው። ለልጆች አስፈላጊ የሆኑ የፕሮቲን ሶርስ የሚባሉት በብዛት ለምሳሌ ቢንስ ነው ሰር ይችላል። በጭሩ ቦለቄ ለምሳሌ ማለት ነው። ቦለቄ እኛ ሀገር ላይ በብዛት በየመንገዱም እናገኘው ነው። ግን ዋይዝሊ ደግሞ ወላጆች መጠቀም ይኖርባቸዋል። ብቻውን መሳይ ይሆናል ማለት አይደለም። ግን እንደ ሳይድ ሆኖ ሊቀርብ ይችላል። ስለዚህ ፕሮቲን ሶርስ ያላቸው ቦለቄ መቀላቀል አተር ባቄላ እነኚህን አጣፍጠን ለልጆች ማስቀመጥ እንችላለን ስጋን ይተካሉ የሚባሉት ቢንስ ምንላቸው ወይም በአማርኛ እነኚህ ጥራጥሬ ምንላቸው በብዛት ግዴታ በጣም ኮስቲ የሆኑ አቅማችን በማይፈቅድ መንገድ ውስጥ መግባት የለብንምና ለምሳሌ ቺዝ ያን ያህል ኮስቲ ላይሆን ይችላል በአቅማችን መግዛት ስለምንችል ባክማችን ማለት ሱፐር ማርኬት ገብተን በመንፈልገው ግራም በ100 ግራም በ200 ግራም ልንገዛ እንችላለን እና ለልጆቻችን አንድ ስላይስ ነኝ ከሚጠቀለሉ ፒታ እንላቸዋለን ወይም ቂጣ ነው እንላቸው በተለምዶ ቀጭን ቂጣዎች እነሱ በእነሱ ተቀብቶ ተጠቅልሎ አብሮ ሰርብ ሊሆን ይችላል ፍራፍሬም ደግሞ በጣም ወሳኝ ነው ለልጆች ለልጆች ብቻ ሳይሆን በማንኛውም ኤጅ ላይ ላለ ማለት ሳይንሱ በቀን 5 ነው እንግዲህ ፍሩት መመገብ አለብን የሚባል በቀን ማስት 5 ማለት በእያንዳንዱ ዲሻችን ላይ በእያንዳንዱ ሰርቭ ስናረግ 5 ጊዜ ማለት ነው ስለዚህ ልጆች ላይ የሚደረገው ምንድነው ፍራፍሬ ስለሚያስፈልጋቸው እንዳለ በአቅማችን ልክ ሙዝ ቆርጠን አጥበን ቆርጠን ግማሽዋን ሙዝ ልትሆን ትችላለች አብረን ልናስረላቸው እንችላለን ማለት ነው ቬጆች ላይ ግን ብዙ ማንቸገር ዋናው ያበሳሰል ሳይንስ ነው አሁን በየመንገዱ ብሮኮሊ እናገኛለን ኮሊፍሎር እናገኛለን እነኚህ የኤግ ፕላንት ወይም ደግሞ ደበርጃ ነው የምንለው እነሱን እናገኛቸዋለን እነሱን በስርዓት ጠባብሰን እነኚህም ከፍተኛ የሆነ አማራጭ ምግቦች ናቸው እነሱን ከዳቦ ጋር ቶስት አርገን ካሬ እኔ ስላይስ ዳቦ ቶስት አርገን አብረን አስከልቱን በጎን አርገን እናቀርብለት እንችላለን ኩኩምበር በረም ብታጥቦ ጥሬው ማለት ነው ጥሬ ቆረጥ ቆረጥ ተደርጎ መሳቃቸው ላይ ይታሰራል እሱ እንዳፒታይዘር ሙኑ ያገለግላል ለልጆች ሁለተኛ ደግሞ ግሪንም ስለሆነ የቫይታሚን ሶርስ አለው ማለት ነው እኔ ሌሎች ነው ፎሶል ያለው ምሳሌ ሲምፕሊ ተቀቅለው በሳት ከሚጠበሱ ይልቅ መቀቀል በጣም ይመከራል ምክንያቱም ሲጠበሱ የፋት ኮንቴንታቸው ሃይ ስለሚሆን ማለት ነው። ስለዚህ ግን ቀቀላሉ ትንሽ የመቀመም ጨው ሳይበዛ ትንሽ የመቀመም አብሮ ማቅረብ ይቻላል።
በሌላ ሚንስ ደግሞ ይሄ ደግሞ የማይመቻቸው ደግሞ ልጆች ስለሚኖሩ ብዙ ጊዜ በቂጣ መልክ ደግሞ ቂጣ ከዱቄት ጋር አብረን ቤክ ልናደርገው እንችላለን። ዱቄት ማለት ያው ሊጥ አለ ከሊጥ ጋር አንድ ላይ አትክልቶችን ምን አርገን ቀላቅለን በቂጣ መልክ ወይም ደግሞ እንደዚህ የሚጠቀለሉ አሉ በስፕሪንግ መልክ አትክልቶችንም ውስጥ ሞልተን ቆራርጠን ተወሰነ ማዮኔዝ ሊሆን ይችላል ከቻፕ ሊሆን ይችላል ቀብተን አብረን ሳይድ ልናቀርብላቸው እንችላለን። ኮሊፍሎርን ካቤጅን ብንወስድ ወይም ደግሞ ቆስጣን ብንወስድ ለልጆች በጣም ይጠቅማቸዋል። እኛ ብዙ ጊዜ ትኩረት ማንሰጣ ግን ለልጆች ግን ከፍተኛ የሆነ የቫይታሚን ኤ እምቅ ያዘ ነው ስፒናች ወይም ቆስጣ። ምን ደግሞ ለልጆቹ እድገትም በጣም ወሳኝነት አለው ማለት ነው። በሽታም ከመከላከል አንጻር የራሱ የሆነ ሚና ስላለው ፋሚሊ ሞር ማተኮር ያለባቸው ብዙ ጊዜ ርካሽ ወደ ሆኑት በጣም የማያስወጡ ነገር ግን ያንን ደግሞ ሊተኩ ወደሚችሉ ጻኑ አንደኛ አምሮም ዲቨሎፕ እንዲሆን የተመጣጠነ ምግብ በጣም ወሳኝ ነው። ሁለተኛ ክላሱን በስርዓት አቴንድ ማድረግ ይችላል ማለት ነው። እና ይሄ ምግብ ጥያቄ አይኖርበትም ማለት ነው። ዳጋታሚያው ነው ስኩል ፊዲንግ ፕሮግራም ተጀምሯልና ይሄ ትልቅ መልካም ነገር ነው። ስኩል ፊዲንግ ማለት ግን ምን ያስፈልጋል ደግሞ የምግቦቹም ደግሞ ኳሊቲ ወሳኝነት አለው።